አብዛኛው ሰው ለኦንላይን ስራዎች ያለው ግንዛቤ የተሳሳተ ነው። በጣም ብዙ ሰው የኦንላይን ስራ ሲባል ሰዎችን የሆነ ግሩፕ ላይ አድ ማድረግ፣ ኢንቫይት ማድረግ፣ ፖስት የተደረጉ ነገሮችን ቪው ማድረግ፣ ሼር ማድረግ ይመስለዋል። በዛ ነገር ገንዘብ ሜክ የሚያደርግ ይመስለዋል። እነሱ ገንዘብ ሜክ ማድረግ አይቻልም። በኦንላይን ስራም በሉት ከዚህ በፊት በምናውቃቸው ፊዚካል ስራዎችን በሉት የሆነ ገንዘብ ሜክ ለማድረግ ሰዎቹ የሚፈልጉትን የሆነ ቫልዩ ክሬት ማድረግ አለብን። ሰዎቹ የሚያስፈልጋቸውን የሆነ ቫልዩ ክሬት ስናደርግ ክሬት ላደረግነው ቫልዩ ሰዎቹ ገንዘብ ይከፍሉናል። ገንዘብ ማለት ክሬት ላደረግነው ቫልዩ የሚከፈለን ሪዋርድ ነው። ምንም አይነት ቫልዩ ክሬት ሳናደርግ ገንዘብ ሜክ ማድረግ አንችልም። ይህን ማወቅ አለባት። ዘሃርድ ትሩዝ ማለት ነው። የሆነ ትራሽ የሆኑ ኮንቴንቶችን ዩት ላይ ኮንሱም በማድረግ ወይም ደግሞ ሰዎች የሆነ ኢንቫይት ስላደረጓችሁ ጊዜያችሁ ማቃጠል የለባችሁም። በዚህ ቪዲዮ ላይ እኔም የተጠቀምኩባቸውን ፕላስ ደግሞ በተለያየ ጊዜ እኔም ጓደኞቼም የሰራንባቸውን ሪሊ ገንዘብ ሜክ ያደረግንባቸውን 3 ቤዚክ ቴክኒኮች ሼር አደርጋችኋለሁ። እነኚህ ቴክኒኮች ለመስራት ምንም አይነት ኢንቨስትመንት አይፈልግም። ስልካችሁንና ኢንተርኔት በመጠቀም ቤታችሁ ቁጭ ብላችሁ ስኪላችሁን በመጠቀም እና ያላችሁን ፖቴንሻል በመጠቀም ገንዘብ ሜክ ማድረግ የሚችሉባቸው ሚንሶች ናቸው። ወደ ቴክኒኮቹ ነው። ገንዘብ ሜክ ለማድረግ ከምንከተለባቸው ቴክኒኮች የመጀመሪያው ቴክኒክ ያላችሁን ሰርቪስ ወይም ስኪል ሼር በማድረግ ወይም ደግሞ በመሸጥ ገንዘብ ሜክ ማድረግ ትችላላችሁ። ይሄ እንዴት ነው? ለምሳሌ እያንዳንዳችን የሆነ ስኪል አለን ወይም ደግሞ የሆነ ፖቴንሻል አለን። ያን ፖቴንሻል ተጠቅመን ገንዘብ ሜክ ማድረግ እንችላለን። ለምሳሌ እኛ ያለን ስኪል ወይም ደግሞ እኛ ያለንን ስኪል ተጠቅመን ለሰዎቹ የሆነ ፕሮብለም ሶልቭ ስናደርግላቸው ኢንተርኔትን በመጠቀም ኦንላይን ለሰዎቹ ቫልዩ ክሬት ስናደርግ ክሬት ላደረግነው ቫልዩ ገንዘብ ይከፍሉናል ማለት ነው። ፊዚካሊ የምንሰራውን ስራ ኢንተርኔትን በመጠቀም ኦንላይን ስንሰራው ገንዘብ ይከፍሉናል። ለምሳሌ አሁን ለአብዛኛው ሰው ኮንቴንት ክሬተር እየሆነ ነው ያለው። ፕላስ ደግሞ ብዙ ሰው ሶሻል ሚዲያ ላይ አክቲቭ እየሆነ ነው ያለው። ፖስት ማድረግ ይፈልጋል። ቪዲዮ ኤዲቲንግ ስኪል ቢኖራችሁ፣ ፕላስ የፕሮግራሚንግ የኮዲንግ ስኪል ቢኖራችሁ፣ የኮንቴንት ስክሪፕቲንግ ምናምን ቴክኒክ ወይም ደግሞ ስኪል ቢኖራችሁ፣ እነዚህ ስኪሎች አሁን በጣም ተፈላጊ የሆኑ ያሉ ስኪሎች ናቸው። እነዚህ ስኪሎች እኔ የለኝም እንዴት ገንዘብ ሜክ ማድረግ ይችላሉ ልትሉ ይችላላችሁ። እኔ ለምሳሌ ቪዲዮ ኤዲቲንግ ስኪል ራሴን ያስተማርኩት። ቁጭ ብላችሁ 1 ወር 2 ወር አሎኬት ብታደርጉ የምትፈልጉትን ስኪል ዴቨሎፕ ማድረግ ትችላላችሁ። ስለዚህ ኦልዌይስ የሆነ ስኪል ዴቨሎፕ አድርጉ። ያን ስኪል ተጠቅማችሁ ለሰዎች ቫልዩ ክሬት አድርጉ። ፕሮብሌሞቻችሁን ሰው አድርጉላቸው። ሶልቭ ስታደርጉ ገንዘብ ይከፍሏችኋል ማለት ነው። ስኪሉን ዴቨሎፕ ካደረጋችሁ በኋላ ኔክስት የሚሆነው ስቴፕ ሰዎቹን ሊከፍሏችሁ የሚችሉ ሰዎቹን ኢንሪች ማድረግ ወይም ደግሞ አድሬስ ማድረግ አለባችሁ። እሱ እንዴት ነው የምታደርጉት? ከምታውቋቸው ሰዎች መጀመር ትችላላችሁ። የምታውቋቸውን ሰዎች እንደዚህ አይነት ስኪል አለ፣ ይሄን ፕሮብሌም ሶልቭ አደርግላለሁ፣ እንደዚህ አይነት ቫልዩ ክሬት አደርግላለሁ፣ ፔኒ ትሉታላችሁ። ከወደደውና ኢንተረስትድ ከሆነ በስኪላችሁ ላይ የሚተማመንባችሁ ከሆነ እና የእናንተን ቫልዩ የሚፈልገው ከሆነ ይከፍላችኋል። ካልከፈላችሁ ደግሞ ኦልሬዲ አሁን ላይ አፕወርክ አለ፣ ፍሪላንሰር አለ፣ ፋይበር አለ። እዛ ላይ ገብታችሁ የእናንተን ስኪል ሊፈልጉ የሚችሉ ሰዎችን አድሬስ ማለት ነው። ግሎባሊ ሰዎቹን አድሬስ ማድረግ ትችላላችሁ። እነሱ ቫልዩ ክሬት በማድረግ የእናንተን ስኪል እና ስኪል ምንም አይነት ሌላ አዲሽናል ኢንቨስት ሳታደርጉ ኦንላይን ገንዘብ ሜክ ማድረግ ትችላላችሁ ማለት ነው። በጣም ፕሩቭድ የሆነውና ፍሪሊ መሰራት የምትችሉበት ቴክኒክ ነው። ሁለተኛው ቴክኒክ ኦንላይን ፕሮዳክት በመሸጥ ገንዘብ ሜክ ማድረግ ትችላላችሁ። ይሄ ምንድነው? ለምሳሌ ታንጂብል ፕሮዳክት ወይም ደግሞ ፊዚካል ፕሮዳክት ሊሆን ይችላል፣ ዲጂታል ፕሮዳክት ሊሆን ይችላል። ፊዚካል ፕሮዳክት ምንላቸው የሚያዙ የሚጨበጡ ወይም ደግሞ ታንጂብል ፊዚካል የሆኑ ፕሮዳክቶች ናቸው። ዲጂታል ፕሮዳክትስ ደግሞ ምንላቸው ለምሳሌ መጽሐፍቶች፣ ኢቡክስ ሊሆን ይችላሉ፣ ኦንላይን ቲቶሪንግ ሊሆን ይችላል፣ ኮርሶችን ማዘጋጀት ሊሆን ይችላል። እነኚህ ፕሮዳክቶች በመሸጥ ገንዘብ ሜክ ማድረግ ትችላላችሁ ማለት ነው። እነኚህ ፕሮዳክቶች የኛ ፕሮዳክቶች ሊሆኑ ይችላሉ፣ የሌሎች ሰዎች ፕሮዳክቶች ሊሆኑ ይችላሉ። ለምሳሌ የሌሎችን ሰዎች ፕሮዳክት በመሸጥ ገንዘብ ሜክ ማድረግ ይቻላል። ለምሳሌ እኛ ፕሮዳክት የለንም፣ ፕሮዲስ ያደረግነው ነገር የለም። ሰዎቹ ፕሮዳክት አላቸው። እኛ እንዴት ነው የምናደርገው? ለምሳሌ በድሮፕ ሺፒንግ የሰዎችን ፕሮዳክት በመሸጥ ገንዘብ ሜክ ማድረግ እንችላለን። ለምሳሌ አንድ ድርጅት ወይም ደግሞ አንድ ሱቅ የሆነ ፕሮዳክት ይሸጣል። ያን ፕሮዳክት እናንተ ትገዙትና ወይም ደግሞ ትደራደሩና ከዛ ካምፓኒ ጋር ወስዳችሁ እናንተ ሶሻል ሚዲያ ፕላትፎርም ላይ ፖስት አደረጉታላችሁ። ዜን ያን ፕሮዳክት ፖስት የምታደርጉት የሆነ ፕሮፊት ማርጂን አዳርጋችሁበት ነው። በአንድ ሺህ ብር ከወሰዳችሁት ለምሳሌ የእናንተ የሺፒንግ ኮስታችሁን ፕላስ ደግሞ ፕሮፊት ማርጂናችሁን አሰባችሁ 1500 ብር
ብላችሁ ፖስት ታደርጉታላችሁ። በ1500 ብር ዲል ታደርጉና ለሆነ ለሚገዛችሁ ሰው ትሸጡታላችሁ። ስለዚህ 500 ብር አተረፋችሁ፣ ምንም አይነት ፕሮዳክት ሳይኖራችሁ ኦንላይን ማለት ነው። ሁለተኛው ደግሞ የሌላን ሰው ፕሮዳክት የሚሸጥበት ሚንስ በአፊሊየት ማርኬቲንግ ነው። አፊሊየት ማርኬቲንግ ማለት ኦልሬዲ ሪፈራል ቦነስ ማግኘት ማለት ነው። ማለት እናንተ ያን ፕሮዳክት ትጠቀሙታላችሁ፣ ቴስት አድርጋችሁታል፣ ወዳችሁታል። ከወደዳችሁት በኋላ ሪቪው ትሰሩለታላችሁ ከተቻለ። ካልተቻለ ደግሞ የዛን ፕሮዳክት ሊንክ የእናንተ ሶሻል ሚዲያ ፕላትፎርም ላይ ፖስት አድርጉታላችሁ። የእናንተ ሊንክ ተጠቅሞ ያን ፕሮዳክት ሲገዛው ስፔሻሊ ዲጂታል ለሆኑ ፕሮዳክቶች ይሰራል። ያን ፕሮዳክት መጽሐፍ ሊሆን ይችላል፣ ኤኒ ፊዚካል ፕሮዳክትም ሊሆን ይችላል። ባይዞ ለምሳሌ አማዞን ላይ የተለያዩ አይነት ፕሮዳክቶች ይሸጣሉ። ውጭ ሀገር ላይ በጣም ኮመን የሆነ ነው። ኢትዮጵያ ላይ እየተለመደ ያለ የማርኬቲንግ ወይም ደግሞ የሴልስ ሜካኒዝም ነው። ፖስት ስታደርጉት የእናንተ ሶሻል ሚዲያ ፕላትፎርም ላይ ሊንኩን ተጠቅሞ በእናንተ ሊንክ ተጠቅሞ ያን ፕሮዳክት ኦንላይን ሲገዛው ከዛ ፕሮዳክት ላይ ሪፈራል ቦነስ ታገኛላችሁ ማለት ነው። ስለዚህ ምንም አይነት ፕሮዳክት ፕሮዲውስ ሳታደርጉ ምንም አይነት ፕሮዳክት ሳይኖራችሁ ገንዘብ ኦንላይን ሜክ አደረጋችሁ ማለት ነው። የእናንተ ፕሮዳክት የፕሮዳክሽን የከፈላችሁት ነገር የለም፣ ለሎጂስቲክስ የከፈላችሁት ነገር የለም፣ ለዲስትሪቢዩሽን የምትከፍሉት ነገር የለም። ገንዘብ ሜክ ማድረግ ትችላላችሁ። ይህ ለሌላ ፕሮዳክት ለሌላ ሰው ፕሮዳክት ነው። የእናንተን ፕሮዳክትም ኦንላይን በመሸጥ ገንዘብ ሜክ ማድረግ ትችላላችሁ። ለምሳሌ ፊዚካል ፕሮዳክት ሜይ ቢ ኢኒሻል ኢንቨስትመንት ሊያስፈልግ ይችላል። ግን ዲጂታል ፕሮዳክቶችን ለምሳሌ መጽሐፍቶችን ኢቡክስ ምጽፉ ከሆነ የመጽሐፍ ፖቴንሻሉ ካላችሁ ኮርሶችን በማዘጋጀት ኤኒ ሶፍትዌሮችን ዴቨሎፕ በማድረግ ዌብሳይቶችን ሰብስክሪፕሽን የሚያስፈልጉ ዌብሳይቶችን ዴቨሎፕ በማድረግ ገንዘብ ሜክ ማድረግ ትችላላችሁ ማለት ነው። ፕሮዳክት የመጀመሪያው ሰርቪስ ዜን ፕሮዳክት በመሸጥ ገንዘብ ሜክ ማድረግ ይቻላል። ሶስተኛውና ስፔሻሊ ደግሞ ኮንቴንት ክሬተር ለሆነ ሰው ሶሻል ሚዲያ ላይ አክቲቭ ለሆነ ሰው ደግሞ ገንዘብ ሜክ ማድረግበት ሜካኒዝም እና በጣም አስፈላጊ የሆነው ሜካኒዝም አቴንሽንን በመሸጥ ገንዘብ ሜክ ማድረግ ይቻላል። ሜይ ቢ ይሄ ትንሽ ኮንፊውዝ ሊያደርጋችሁ ይችላል። አቴንሽንን እንዴት ነው መሸጥ የሚቻለው? ለምሳሌ እናንተ የሆነ ኤሪያ ላይ እናንተ እውቀት አለኝ ስፔሻሊ በጣም ፓሽኔትድ ነኝ የምትሉት ኤሪያ ላይ ፍሪ የሆኑ ኮንቴንቶችን ሶሻል ሚዲያ ፕላትፎርሞቹ ላይ ሼር ብታደርጉ ለሰዎቹ ደሊቨር ብታደርጉ ፍሪሊ ማለት ነው ዊዛውት ኤኒ ፔመንት ሼር ብታደርጓቸው ሰዎቹ እናንተን እየወደዷችሁ ፎሎ እያደረጓችሁ ትረስት እያደረጓችሁ ፐርሰናል ብራንዳችሁን ቢውልድ እያደረጋችሁ ትሄዳላችሁ። ዜን ፍሪሊ ስታገለግሏቸውና ፐርሰናል ብራንዳችሁን ወይም ትረስታችሁን ቢውልድ ካደረጋችሁ በኋላ የሆነ ጊዜ ላይ በዛ ኤሪያ ላይ ኮርስ አዘጋጅቻለሁ ግዛ ብትሉት ደስ ብሎት ነው የሚገዛው። ምክንያቱም ፍሪ ደሊቨር አድርጋችኋል። ፍሪሊ ሰርቭ ስታደርጉ ትወዷችኋል፣ ትረስት አላችሁ፣ ፐርሰናል ብራንዳችሁን ቢውልድ አድርጋችኋል። ስለዚህ ሰዎቹ ኢንተረስትድ ሆነው ፈቅደውና አምነውበት የእናንተን ፕሮዳክት ወይም የእናንተን ኮርስ ገዝተው የመጠቀም ፕሮባቢሊቲ አለው። ስለዚህ እነኚህ ሶስቱን ቤዚካሊ ፕሩቭን የሆኑ ቴክኒኮችን በመጠቀም ምንም አይነት አዲሽናል ኢንቨስትመንት ሳይኖራችሁ አለቃ ሳይኖርባችሁ ሲቪ ሳያስፈልጋችሁ ዲግሪ ራሱ ሳያስፈልጋችሁ ቤታችሁ ውስጥ ቁጭ ብላችሁ ስልካችሁና ኢንተርኔትን በመጠቀም ገንዘብ ሜክ ማድረግ ትችላላችሁ። ስለዚህ ይህ ቪዲዮ ከጨረሳችሁ በኋላ አክሽን ፕላን እንድትወስዱ እፈልጋለሁ። ምክንያቱም የሆነ ኤሪያ ላይ ዲፕ ዳውን ገብታችሁ የሆነ ስኪል ዴቨሎፕ አድርጉ። ያን ስኪል ተጠቅማችሁ ደግሞ ሰዎቹን ለሰዎቹ ፕሮብለም ሶልቭ አድርጉ። ሶልቭ ካደረጋችሁ በኋላ ገንዘብ ሜክ ማድረግ የሚችሉበት ፒውር የሆነ ፕሩቭን የሆነ ቴክኒክ ነው። ስለዚህ ልክ እንደዚህ አይነት ኮንቴንቶች ሼር እንዳደረጋችሁ ከፈለጋችሁ ቻናላችን ላይክ፣ ሼር፣ ሰብስክራይብ በማድረግ ፋሚሊ ሁኑ። ቴንክ ዩ